ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በኢትዮጵያ ለሞት ቅጣት የተቀመጠው ሕግ ተግባራዊ ባለመደረጉ አሰቃቂ ድርጊቶች እየተበራከቱ መሆኑ ተገለጸ። በኢትዮጵያ የአሜሪካ አምባሳደር እርቪን ማሲንጋ ወደ መቀሌ ማቅናት ሰሞነኛውን የህወሓት ውጥረት ለማርገብ ያለመ ነው ተባለ። ትውልደ ኢትዮጵያዊ አምባሳደር ዮሐንስ አብርሃም የካማላ ሃሪስ የሽግግር ቡድን ኃላፊ ሆኖ ተሾሙ። የክብር ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚ ዜናችን እናልፋለን። በኢትዮጵያ ለሞት ቅጣት የተቀመጠው ሕግ ተግባራዊ ባለመደረጉ አሰቃቂ ድርጊቶች እየተበራከቱ መሆኑ ተገለጸ። ሪፖርተራችን ዮርዳኖስ አበበ የሕግ ባለሙያ ከሆኑት ጠበቃ ወንድሙ ይብሳ ጋር ያደረገችው የስልክ ቆይታን ያካተተ ዝርዝር ዘገባ ተከታትለን እንመለስ። በኢትዮጵያ ሁሉ ላይ የተፈጸሙ ያሉ አሰቃቂ ድርጊቶችን ተከትሎ በወንጀሉ ላይ ቀጥተኛ ተጠያቂ የሆኑ አካላት በፍርድ ቤት ውሳኔ መሰረት ለሞት ፍርድ ብይን ሲሰጥባቸው መመልከት የተለመደ ይሁን እንጂ አሁን ድረስ ህጉ ተፈጻሚነት ሲኖረው ግን አይስተዋልም። ለዚህም ብዙውን ጊዜ በምክንያትነት የሚቀመጠው ፍርሚያ ማኖር ያለባቸው አካላት ቅጣቱ ተግባራዊ እንዲሆን ባለመፈረማቸው ነው የሚል ሲሆን፣ በሌላ በኩል ከሞት ቅጣቱ በተሻለ ወንጀለኞች ከማረሚያ ቤት በሚኖራቸው ቆይታ ተገቢውን ትምህርት አግኝተው ሊወጡ ይችላሉ በሚል እንደሆነም ባለሙያዎች ይናገራሉ። ታዲያ በኢትዮጵያ ለሞት ቅጣት የተቀመጠው ህግ ተግባራዊ አለመሆኑን ተከትሎ አሰቃቂ ድርጊቶች መበራከታቸውም እየተነገረ ይገኛል። ጉዳዩንም በሚመለከት ለጣቢያችን ሀሳባቸውን ያጋሩት የግል ጠበቃ የሆኑት አቶ ወንድሙ ይብሳ ወንጀለኞችን ለመቀነስ የፍርድ ውሳኔው ተግባራዊነት መረጋገጡ ተገቢ መሆኑን ይገልጻሉ። ፍርድ ቤት ስፈርድ ያሟሟቱ ይሙት ብቻ ሳይሆን ያሟሟቱንም ሁኔታ ይፈቅዳል። በጥይት የሚሞት አለ፣ በገመድ ስቅላት የሚሞት አለ፣ በማሽን የሚሞት አለ፣ በመርፌ የሚሞት አለ። ስለዚህ በኢትዮጵያ ውስጥ አሁን ሰው የአውሬን ባህሪ እያጎለበተ ስለመጣ አስቸጋሪ ፍርዶች ግድያዎች ላይ እንደ ወንጀሉ ሁኔታ ለየት ያለ ግድያ ቢፈጸም ጥሩ ነው። ይሄ ካልሆነ አንቺ እንዳልሽው ወንጀልን ያበረታታል ብዬ አምናለሁ። በቻይና ውስጥ እኮ በሙስና ሰው ይገደላል። ሰው የገደለ ብቻ ሳይሆን በሙስና ሰው ይገደላል። ስለዚህ በቻይና ውስጥ ሙስና እየተበረታታ ሳይሆን እየቀነሰ ነው ያለው። ስለዚህ በኢትዮጵያ ውስጥም ለየት ያሉ ወንጀሎች የሞት ፍርድ ብቻ ሳይሆን የስቅላትም ጭምር መደረግ አለበት። የህግ ባለሙያ ወክለውም የፍርድ ውሳኔውን ማስተላለፍ ብቻ ሳይሆን ተግባራዊ ተደርጎ ለሌሎች መማሪያ መሆን አለበትም ብለዋል። እኔ መሳት ወንጀሉን እያበረታታ ነው። ይፈረድበታል። የሚሞት ሞቱ መፈጸሙን ሰው አይሰማም አያውቅም። ስለዚህ ምን ሆንኩኝ ብሎ ሰው ስለሚበረታታ እኔ እንደውም ስቅላቱ በኢትዮጵያ ውስጥ መፈጸም አለበት። ኢትዮጵያ ገና ወደ ኋላ ተመልሳ የነበርንበት ስርዓተ ትምህርት በፈጠረው ችግር ሰው አውሬ ሆነዋል። በዘር ይገዳደላል፣ በሃይማኖት ይገዳደላል፣ በፖለቲካ ይገዳደላል። ስለዚህ እነዚህን ለማስወገድ ጨከን ያለ ተግባራዊ የሞት ፍርድ በተግባር ህዝብ እያየ መፈጸም አለበት ብዬ ነው የማምነው። ከቀናት በፊት ከ17 ዓመታት በላይ በቃሊቲ ማረሚያ ቤት ስለመቆየታቸው የሚገልጹ ታራሚዎች ለኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የሞት ፍርዳቸው ተፈጻሚ እንዲደረግ ጠይቀዋል በሚል በማህበራዊ ሚዲያዎች ላይ ከሚዘዋወረው ደብዳቤ በመነሳት ለባለሙያው በቀረበላቸው ጥያቄ ሀሳቡ ስህተት ስለመሆኑና ህጉ እንዲህ አይነት አሰራር እንደማይከተል ገልጸዋል። ፍርደኛ ከሆንኩኝ የሞት ፍርድ ከተፈረደብኝ ቶሎ ይፈጸምልኝ ብሎ ማለት አይችልም። መንግስትም አይፈቅድም፣ የዓለም አቀፍ ህግም አይፈቅድም፣ የኢትዮጵያ ህግም አይፈቅድም። ስለዚህ ፍርደኞች የሞት ፍርድ የተፈረደባቸው በጊዜ ቆይታ አንደኛ የሞት ፍርዱ ወደ እድሜ ልክ ሊለወጥ ይችላል። ሁለተኛ የእድሜ ልኩ ፍርድ ደግሞ ወደ ምህረት ሊለወጥ ስለሚችል እኔ ያለኝ ምክር ምንድን ነው? አንድ የሞት ፍርድ ከተፈረደብን ቶሎ ይፈጸምብን ማለት ተገቢ አይደለም። መንግስት ደግሞ ይህንን ማድረግ አይችልም እና ፍርደኛ ሆኖ መቆየቱ በዓለም ታሪክ ውስጥ የተለመደ ነው። ተስፋም ይኖራል ደግሞ የመፈታት እድል አለ። የደርግ ሹማምንቶች የሞት ፍርድ ተፈርዶባቸው ታሞ ከሚሞቱት በቀር የሞት ፍርድ የተፈጸመባቸው የሉም። በጊዜ ቆይታ ወደ እድሜ ልክ ተለወጠ፣ ከእድሜ ልክ ደግሞ ወደ
ምረት ተለወጠ የተለወጠ በመሆኑ ይሄ ልማድ መለመድ አለበት። በኢትዮጵያ በዚሁ የግረት ከ20 አመታት በፊት ተፈጽሟል የተባሉ 3 የሞት ፍርድ ውሳኔዎች ስለመኖራቸው የሚነገር ቢሆንም ግልጸኝነታቸው ግን አጠያቂ ነበር ነው የሚባለው። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ወደ መቀሌ ማቅናታቸው ሰሞነኛውን የህወሓት ውጥረት ለማርገብ ያለመ ነው ተብሏል። አምባሳደሩ ወደ ክልሉ ማቅናታቸው በጊዜያዊ አስተዳደሩና በነ ደብረ ጽዮን ህወሓት መካከል የተፈጠረውን ግጭት ከማርገብ ጋር በሰፊው የተቆራኘ መሆኑም እየተነገረ ነው። ጽዮን ላይኩን ዝርዝር ዘገባ ይዛለች። ትግራይ ውጥረት ባንዣበበባት በዚህ ወቅት የአሜሪካው አምባሳደር ድንገት በስፍራው መገኘታቸው አነጋጋሪ ሆኗል። ወትሮንም በህወሓት ጉዳዮች ላይ ገጿ በስፋት የሚታየው አሜሪካ ትግራይ በጊዜያዊ አስተዳደሩ አመራሮችና በነ ደብረ ጽዮን ህወሓት መካከል በተፈጠረው አለመግባባት ያዘለው ዝግብ ውጥረት ውስጥ በገባችበት በዚህም ወቅት ውጥረቱ በንግግር እንዲፈታ ለማድረግ አምባሳደሯን በመላክ የቀደማት የለም። ሰሞነኛው የመቀሌ ፖለቲካ ከጦርነት በቅጡ ባላገገመችው ትግራይ ላይ በብዙዎች ዘንድ ስጋትን የጫረ ሆኖ ቆይቷል። እውቅና ባልተሰጠው የህወሓት ጉባኤ ላይ የተደረገውን ሹምሽር ምርጫ ቦርድን ጨምሮ የጊዜያዊ አስተዳደሩ የማይቀበለው መሆኑ ሲገለጽ፣ በዚሁ ጉባኤ ላይ በድጋሜ የህወሓት ሊቀመንበር ሆነው የተመረጡት ደብረ ጽዮን ገብረ ሚካኤል በበኩላቸው ጊዜያዊ አስተዳደሩም ጭምር አዲስ በተመረጡ የህወሓት አባላት ሊተካ እንደሚገባ ከሰሞኑ መናገራቸው የሚታወስ ነው። ከዚያም ባለፈ ሁለቱ አካላት በየአቅጣጫ የሚወስኑትን ውሳኔ አንዳቸው የአንዳቸውን ውሳኔ በመቃወም ላይ እንደሚገኙ ሰሞነኛ መረጃዎች የሚያመላክቱት ነው። ሁለት ጽንፍ ይዘው እሰጣ እገባ ውስጥ የገቡት አመራሮች በሰላማዊ መንገድ በንግግር አለመግባባቶቻቸውን እንዲፈቱ አምባሳደር ማሲንጋ ጥሪ ማቅረባቸውም ተሰምቷል። ትናንት ማምሻውን ለሶስት ቀናት ጉብኝት ወደ መቀሌ ያቀኑት አምባሳደሩ በክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና በምክትል ፕሬዝዳንቱ ታደሰ ወረደ አቀባበል ተደርጎላቸዋል። አምባሳደሩ በትግራይ ቆይታቸው ከጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳና ሌሎች ባለስልጣናት ጋር ይወያያሉ ተብሎ የሚጠበቅ ሲሆን በፕሪቶሪያው ስምምነት አተገባበር ዙሪያ ለመነጋገር እንዲሁም ሌሎች የልማት ፕሮጀክቶችን ለመጎብኘት ማቀዳቸውም ነው የተሰማው። አምባሳደር ማሲንጋ ከዚህ ቀደምም በፕሪቶሪያው ስምምነት አተገባበር ዙሪያ ለመነጋገር ከአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር መቀሌ መገኘታቸው የሚታወስ ነው። ከዚሁ ዜና ጋር በተያያዘ የአምባሳደር ኤርቪን ማሲንጋ የመቀሌ ጉብኝት በህወሓትና ጊዜያዊ አስተዳደሩ መካከል የተፈጠረውን አለመግባባት ከመፍታትና ከፕሪቶሪያው ስምምነት ተፈጻሚነት አንጻር ስለሚኖረው አንድምታ ከጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል። የአሜሪካኑ አምባሳደር ወደ ትግራይ ሲያቀኑ ለሶስት ቀን ቆይታ ነው ማለት። ምናልባት በእኔ እስካለኝ መረጃ ድረስ ለመጀመሪያ ጊዜ አንድ የሀገር አምባሳደር ያውም የታላቅ ሀገር አምባሳደር ክልል ሄዶ ሶስት ቀን ቆይቶ ሊመጣ ማለት ነው። የተሰጠው ምክንያት ብዙ ነው አደለ? ከቀድሞ ታጣቂዎችን ትጥቅ ማስፈታት፣ የተሃድሶ ጉዳይ ላይ ለመወያየት ምናምን። ግን እንደሚወጡ መረጃዎች ደግሞ የሚያሳዩት ትልቁ የአምባሳደሩ ስራ እነዚህ ጉዳዮችን በሁለቱ ቡድኖች መካከል ያለውን ግንኙነት ልዩነት ማጥበብ እና ትግራይ ውስጥ የተሻለ ነገር እንዲመጣ ማድረግ ነው እና ይሄ ነገር ሊሳካላቸው ይችላሉ የሚለው ነገር ቅድም በጠቀስኩልህ ነገር ውስጥ ይወሰናል። ሁለቱ ቡድኖች የሚቆሙበት ማለት ነው። ምክንያቱም አሜሪካ በዚህ አጠቃላይ በፕሪቶሪያው ስምምነት በጦርነቱ ሂደት ውስጥ ስታደርግ የነበረው ነገር ይታወቃል እና አሁንም የአምባሳደሩ ወደዛ ማቅናት እነዚህ በሁለቱ ቡድኖች መካከል ያለውን ልዩነት ወደ እንዲጠብ ለማድረግ ነው የሚሉ ሰዎች አሉ። እንግዲህ በሶስት ቀናት ውስጥ ምን ሊፈጠር ይችላል፣ ሲመለሱስ ምን ይዘው ይመለሳሉ የሚለው ሲጠናቀቅ ነው እንትን የምንለው። እንግዲህ ጀነራል ታደሰ ወረደ ናቸው የተቀበሏቸው። ታደሰ ወረደ የጸጥታ ኃይሉ አንደኛ መሪ ናቸው የትግራይ፣ ሁለተኛ የጊዜው አስተዳደሩ ምክትል ፕሬዚደንት ናቸው አይደል? በዛ ማዕረግ ነው ያሉት። ሶ የጸጥታ ኃይሉ ለምሳሌ የነጌታቸው ረዳ ቡድን ሹምሽር ሲያደርግ የጊዜያዊ አስተዳደሩ ስምምነት ነው። ሶ ታደሰ ወረደ የጊዜያዊ አስተዳደሩ ምክትል ፕሬዚደንት እንደመሆናቸው መጠን ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚደንት በሚወስኑት ውሳኔ እጃቸው አለበት ማለት ነው። ስለዚህ ቀጥሎ ወዴት ነው የሚካሄደው የሚለው ነገር አሁን ሁለቱም ቆም ብለው ከደብዳቤ መጻጻፍ ለምሳሌ የዶክተር የሞንጆሪኖን ደብዳቤ ካየው ለሁሉም እንትኖች ጽፈዋል ለዞኖቹ ማለት ነው አንቀበልም በሚል ግን ምን አይነት እንትን አለው? ምን አይነት ኢምፕሊኬሽን አለው? ምክንያቱም ጊዜያዊ አስተዳደሩ ነው ሰውን የሚያስቀምጠው። በአሰራሩ መሰረት ላለፉት ዓመታት ቲፒኤልኤፍ የሚጠቀምበት የድርጅቱ ፓርቲው አመራር ይሰበሰባል። በአስተዳደር ውስጥ ወይም ደግሞ በወረዳ በማንኛውም ቦታ የሚቀመጡትን ሰዎች በፓርቲ ደረጃ ተመርጠው ነው እዛ ሄደው የሚቀመጡት። ወደ መዋቅሩ የፓርቲው ዩንታን ሲያገኙ ነው።
አሁን ጌታቸው ረዳ ያደረጉ ያሉት የኝህን ነገር በጣሰ መልኩ ነው ነው እሳቸው ብለው ይጻፉትና ይሄ ነገር ወዴት ያመራል የሚለው ቀድም ባልኩ ነገሮች አሁንም እጅግ በጣም ወሳኝ ነገሮች ናቸው። ጸጥታ ኃይሉ የፌደራል መንግስቱ አሁን ደግሞ የአሜሪካን አምባሳደር ሄዶ ምን ያደርጋሉ ምን አይነት ስምምነት ሊደረስ ይችላል ሁኔታውን በምን መልኩ እንትን ሊሉት ይችላሉ የሚለው ነገር ወሳኝነት ነገር አለው ወሳኝነት አለውና እነዚህ ነገሮች ግን አሁንም ሰብሰብ አድርገን ስናየው ሁለቱም ቡድኖች እየሄዱበት ያለው ነገር ዲሞክራሲያዊ እንትን ነው የሚያሳየው በነገር ላይ ማለት ሁለቱም ቡድኖች ጌታቸው ረዳ ቡድንም የነደብረጽዮን ቡድንም እኮ በ1 ኪሎ ሜትር ሬዲየስ ውስጥ ነው ጌታቸውን ያደረገው ማለት ጥሩ ካልቸር ነው ማለት ከዲሞክራሲ አንፃር ያሳብ ልዩነት ኖሮብህ በዚያ አከል ልዩነት ማድረግ ትልቅ ነገር ነው። አሁንም ሁለቱም እየሄዱበት ያለው አካሄድ ወደ መጥፎ ነገር እስካላስገባና ወደ ጦርነት እስካላስገባ ድረስ በሁለቱ መካከል በንግግር የሚፈቱት ከሆነ ጥሩ ካልቸር ነው ብዬ አስባለሁ። ማብራሪያው ከልብ አመሰግናለሁ። እኔም አመሰግናለሁ አብስራ። ትውልደ ኢትዮጵያዊ አምባሳደር ዮሐንስ አብርሃም የካማላ ሃሪስ የሽግግር ቡድን ኃላፊ ሆነው ተሾሙ። በዚህም መሰረት ካማላ ሃሪስ በቀጣዩ ምርጫ የሚያሸንፉ ከሆነ የሽግግር ጊዜያቸውን የሚመራላቸው ትውልደ ኢትዮጵያዊ አምባሳደር ዮሐንስ አብርሃም እንደሚሆን ተነግሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቷል። ጆ ባይደን ከፕሬዝዳንታዊ ምርጫ ራሳቸውን ማግለላቸውን ተከትሎ ካማላ ሃሪስ የዲሞክራቶች ፊታውራሪ ሆነው ብቅ ብለዋል። ካማላ ሃሪስ ዳር 2017 ዓ.ም በሚደረገው ምርጫ እጩ ሆነው በመቅረብ ዶናልድ ትራምፕን ቢያሸንፉ አዲስ ታሪክ ይጽፋሉ። በዚህም ሃሪስ የዩናይትድ ስቴትስ የመጀመሪያ ሴት ፕሬዝዳንት ከመሆናቸው በተጨማሪ ከስደተኛ ወላጆች የተገኙ ሁለተኛዋ ፕሬዝዳንትም ይሆናሉ። ዘመቻቸውን አጠናክረው የቀጠሉት ካማላ ሃሪስ ምርጫውን ካሸነፉ በኋላ ያለውን የሽግግር ጊዜ ትውልደ ኢትዮጵያዊ አምባሳደር ዮሐንስ አብርሃም እንዲመራላቸው ሾመውታል። እንደ ጎርጎሮሳውያኑ አቆጣጠር በ1963 የወጣው የአሜሪካ ፕሬዝዳንታዊ የሽግግር ሕግ እንደሚለው ተመራጩ ፕሬዝዳንት ለስልጣን ለመዘጋጀት ይረዳው ዘንድ ሊከተላቸው የሚገቡ ሂደቶች አሉ። ከሂደቶቹ መካከል ደግሞ ምርጫው ከተካሄደበት ከህዳር ወር አንስቶ እስከ ታህሳስ ወር ድረስ በሽግግር ይቆያል የሚል ነው። በዚህም መሰረት ተመራጩ ፕሬዝዳንትም የራሱን የሽግግር ቡድን ያቋቁማል። ካማላ ሃሪስም በቀጣዩ ምርጫ የሚያሸንፉ ከሆነ የሽግግር ጊዜያቸውን የሚመራላቸውን ሰው ሰይመዋል። ትውልደ ኢትዮጵያዊው አምባሳደር ዮሐንስ አብርሃም የካማላ ሃሪስ የሽግግር ቡድን ኃላፊ ሆነው መሾማቸውን ኤንቢሲ ዘግቧል። አምባሳደር ዮሐንስ አብርሃም ከዚህ ቀደም በተመሳሳይ የጆ ባይደን የስልጣን ሽግግር ጊዜያዊ ኃላፊ ሆነው ማገልገላቸውም የሚታወስ ነው። በባራክ ኦባማ የአስተዳደር ዘመን ዮሐንስ አብርሃም የፕሬዝዳንቱ ምክትል ረዳት እና የብሔራዊ ኢኮኖሚ ምክር ቤት ከፍተኛ አማካሪ ሆነው አገልግለዋል። በተጨማሪም በዋይት ሀውስ የህዝብ ተሳትፎና የመንግስት ጉዳዮች ጽህፈት ቤት ኃላፊ ሆነው የሰሩ በነጩ ቤተ መንግስት ልምድ ያላቸው ግለሰብ ናቸው። ዮሐንስ የኢንቨስትመንት አማካሪ በሆነው የቫንጋርድ ግሩፕ ዓለም አቀፍ ግዙፍ የኢንቨስትመንት ኩባንያ የአመራር ቡድን ውስጥ እንዲሁም በኦባማ ፋውንዴሽን ውስጥ ከፍተኛ አማካሪ ሆነውም አገልግለዋል። በስፕሪንግፊልድ ቨርጂኒያ የተወለዱት ዮሐንስ አብርሃም ካያሌ ኮሌጅ የመጀመሪያ ዲግሪ እና ከሃርቫርድ ቢዝነስ ትምህርት ቤት በከፍተኛ ማዕረግ በቢዝነስ አድሚኒስትሬሽን የማስተርስ ዲግሪያቸውን ይዘዋል። ከአንድ ወር በፊት ፕሬዚዳንት ጆ ባይደን በዳግም ምርጫው እንደማይወዳደሩ አሳውቀው የውድድሩን ችቦ ያስተላለፉላቸው ምክትል ፕሬዚዳንታቸው ካማላ ሃሪስ ህልማቸው ተሳክቶ ፕሬዚዳንት ሆነው የሚመረጡ ከሆነ የሽግግር ጊዜያቸውን የሚመራላቸው ትውልደ ኢትዮጵያዊ ዮሐንስ አብርሃም ይሆናል ማለት ነው። Of the United States against all enemies foreign and domestic that I will bear true faith and allegiance. ክብራትና ክብራን ካርት ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ ባጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በኢትዮጵያ ለሞት ቅጣት የተቀመጠው ህግ ተግባራዊ ባለመደረጉ አሰቃቂ ድርጊቶች እየተበራከቱ መሆኑ ተገለጸ። ከቆይታ በኋላ መቀመጫውን አዲስ አበባ ያደረገው የቦይንግ አፍሪካ ጽህፈት ቤት በመጪው ጥቅምት ስራ እንደሚጀምር ተገልጿል። ይጠብቁ ነው። በኢትዮጵያ በኤምፖክስ በሽታ እስካሁን የተያዘ ሰው አለመኖሩ ተገለጸ። በኢትዮጵያ የኤምፖክስ በሽታ ገብቷል እየተባለ የሚሰራጨው መረጃ ሐሰት ነው የተባለ ሲሆን አሁን ላይ ምንም አይነት ሰው በበሽታው አለመያዙም ተገልጿል። ተጨማሪ አለን።
የዓለም ጤና ድርጅት ከሁለት ሳምንት በፊት ነሐሴ 8 2016 ዓ.ም ምረት ኤምፖክስን ዓለም አቀፍ የህብረተሰብ ጤና አደጋ ብሎ ያወጀው የበሽታው አዲስ ዝርያ በመስራቅና ማዕከላዊ አፍሪካ ሀገራት በፍጥነት መዛመት ከጀመረ በኋላ ነበር። የጤና ሚኒስቴር በሽታው ወደ ኢትዮጵያ እንዳይገባ ለመቆጣጠር የጎረቤት ሀገር ኬንያ አዋሳኝ በሆኑት በሶማሌ ኦሮሚያና ደቡብ ኢትዮጵያ ክልሎች በሚገኙ የመውጫና መግቢያ ኬላዎች ላይ የቅኝትና ልየታ ስራዎችን ያከናወነ መሆኑን አስታውቆ ነበር። ኦክስፋም ኢትዮጵያ የተሰኘ መንግስታዊ ያልሆነ ድርጅት በሶማሌ ክልል በኤምፖክስ የተጠረጠረ ኬዝ መገኘቱን የሚያሳይ አጭር ሪፖርት ይፋ አድርጎ የነበረ ሲሆን አሁን ላይ ከገጹ አጥፍቶታል። የሶማሌ ክልል ጤና ቢሮ በበሽታው የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን ማድረጉን ማስታወቁን ቢቢሲ ዘግቧል። በተላላፊው በሽታ የተጠረጠረው ግለሰብ ናሙና ለተጨማሪ ምርመራ ወደ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት መላኩን የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐመድ አያንሌ ለቢቢሲ መግለጹ ተዘግቧል። የክልሉ ጤና ቢሮ እሁድ ምሽት ባወጣው መግለጫም የሁለት ሰዎች ናሙና ወደ ብሔራዊ ላብራቶሪ መላኩን አስታውቆ ነበር። ቢሮ በመግለጫው በቀብሪ በያ ወረዳ ያሰማራቸው የጤና ባለሙያዎች የአንድ ቤተሰብ አባላት የሆኑ 6 ግለሰቦች ከሁለት ሳምንት በፊት በአካባቢው ስጉርታ ተብሎ የሚታወቀው የፈንጣጣ በሽታ ምልክት ታይቶ እንደነበር ሪፖርት ማድረጋቸውን አስታውቋል። ከሁለት ሳምንት በፊት ምልክቱ የታየባቸው እነዚህ ግለሰቦች ከያዛቸው በሽታ መዳናቸውንም መግለጫው ጠቅሷል። ይሁንና ይህ አይነቱ ምልክት አባትና ልጅ በሆኑ ሁለት ግለሰቦች ላይ በድጋሚ መታየቱን የገለጸው ቢሮ ሁለቱ ግለሰቦች ያሉበት ሁኔታ እየተሻሻለ መሆኑን ጠቅሷል። ከበሽታው ያላገገሙት ሁለቱ ግለሰቦች ናሙና ለተጨማሪ ማረጋገጥ ሲባል ወደ ብሔራዊ ላብራቶሪ መላኩን ቢሮ በመግለጫው አስታውቋል። የጤና ሚኒስቴር ዴታ ዶክተር ደረጀ ዱጉማ በኢትዮጵያ ኤምፖክስ መገኘቱን የሚያመላክቱ መረጃዎች መውጣታቸውን ተከትሎ በሰጡት ምላሽ የሕክምና ባለሙያዎች ምልክቶች ታዩ በተባሉባቸው አካባቢዎች ሄደው ማረጋገጣቸውን ተናግረዋል። በሶማሌ ክልል ምልክቱ ታይቶባቸዋል የተባሉት ሰዎች አንድ ቤተሰብ አባላት መሆናቸውን ገልጸው የታመሙት በቺክን ፖክስ እንጂ በሞንኪ ፖክስ እንዳልሆነ ገልጸዋል። ሚኒስቴር ዴታው በርካታ ናሙናዎች ተወስደው ምርመራ መደረጉን ገልጸው እስካሁን በበሽታው የተጠቃ ሰው አለመገኘቱን አስረድተዋል። አክለውም በሽታውን ለመከላከል ቁጥጥር እየተደረገ መሆኑን የተናገሩ ሲሆን ምልክቶች ሲታዩም የማረጋገጥ ስራ እየተሰራ መሆኑን ገልጸዋል። ያንድን ሰው ህይወት ለመቀየር ስንሰራ ያ ሰው ደግሞ የሌላ ሰው ህይወትን እንዲቀይር እናስችለዋለን ብለው የሚያምኑ እንግዳ ይዘናል። ቅምሻቸውን ነው። If you make a difference in one person's life, that person will grow up to make a difference in someone else's life. The Big Art Sale. We have over 250 artists and we work with the Arts Association of Ethiopia. You're better off feeding one child every day than 1,000 people once a week. We started our father's kitchen almost 15 years ago. I love my staff. Most of them are single moms and when they cook like they're cooking for their children. And I used to perform for a living. A wonderful career in the performance arts. Yeah. What led you establish such a vast network of agencies across Ethiopia? That became our opportunity, which is to train them. If you're thoughtful, you reflect before you open your mouth. You are also touching lives and changing people's lives. For me to be able to have a peaceful night, I'm very successful. ቀደም ሲል የተመለከታችሁት የካክተስ ማርኬቲንግ ዋና ስራ አስፈጻሚ ያሰር ባገርሽ ከተወዳጁ የአፍሪካ ፕሮግራማችን ጋር ያደረጉት ቆይታ ነው። ሙሉን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንደተከታተሉ ጋብዘናችሁ ወደ ቀጣዩ ዜናችን እናልፋለን። በጠለምት ወረዳ በተከሰተው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 23 መድረሱ ተሰማ። በአማራ ክልል ሰሜን ጎንደር ዞን በሚገኙ 4 ወረዳዎች በተከሰተው የመሬት መንሸራተት አደጋ ኗሪዎች ለህልፈት መዳረጋቸው ሲሰማ ከ2500 በላይ የሚሆኑም ተፈናቅለዋል። የመሬት መንሸራተቱ አሁንም ድረስ ማቆም ያለመቻሉን የጠለምት ወረዳ ያስታወቀ ሲሆን ከዚህም ተቀብረው የቀሩ አስክሬኖችን የማውጣት ስራው ለጊዜው እንዲቆም መደረጉ ተገልጿል። በክረምት ወቅት እየጣለ ባለው ከባድ ዝናብ የተነሳ በተለያዩ የሀገሪቱ አካባቢዎች የተከሰቱ የመሬት መንሸራተትና የጎርፍ አደጋዎች ለብዙ ወገኖች መሞትና መፈናቀል ምክንያት መሆናቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ቢሮ አስታውቋል። በቀጣይ ቀናትም የአማራ ክልልን ጨምሮ በአብዛኛው የሀገሪቱ ክፍሎች ከመካከለኛ እስከ ከባድ የዝናብ መጠን ሊኖር እንደሚችል ትንበያዎች አሳይተዋል። በዘንድሮ የክረምት ወቅት የተከሰተው የመሬት ናዳ በኢትዮጵያ ከዚህ ቀደም ከነበረው ከፍተኛ የሟቾች ቁጥር የተመዘገበበት መሆኑም ታውቋል። መቀመጫውን በአዲስ አበባ ያደረገው የቦይንግ የአፍሪካ ጽህፈት ቤት በመጪው ጥቅምት ስራ እንደሚጀምር ተገለጸ። ይህንን የገለጹት የኩባንያው የአፍሪካ ጽህፈት ቤት ዋና ኃላፊ ሄኖክ ተፈራ ናቸው። ብዙን እንዳለ ዝርዝር አለው። መቀመጫውን አዲስ አበባ ያደረገው የቦይንግ የአፍሪካ ጽህፈት ቤት
በመጪው ጥቅምት ስራ እንደሚጀምር የኩባንያው የአፍሪካ ጽህፈት ቤት ዋና ኃላፊ ሄኖክ ተፈራ ገልጸዋል። የአሜሪካው ግዙፍ የአውሮፕላን አምራች ኩባንያ ቦይንግ በቅርቡ የአፍሪካ ዋና ጽህፈት ቤቱን በአዲስ አበባ ለመክፈት በሂደት ላይ እንደነበር መግለጹ ይታወሳል። ይህንንም ተከትሎ በመጪው ጥቅምት የኩባንያው ጽህፈት ቤት ስራውን በይፋ እንደሚጀምር ነው የቦይንግ የአፍሪካ ጽህፈት ቤት ዋና ኃላፊ ሄኖክ ተፈራ የገለጹት። ቦይንግ የአፍሪካ ዋና ጽህፈት ቤቱን በአዲስ አበባ የከፈተው ኢትዮጵያ በአቪዬሽን ዘርፍ እያስመዘገበች ያለውን ስኬታማ ስራ ከግምት በማስገባትና ሀገሪቱ የአፍሪካ የአቪዬሽን ማዕከል እየሆነች መምጣቷን ተከትሎ መሆኑን ተናግረዋል። የቦይንግ ኩባንያ የአፍሪካ ጽህፈት ቤት በአዲስ አበባ መከፈቱ ቦይንግ ከኢትዮጵያ አየር መንገድ ጋር በተለያዩ ዘርፎች ያሉትን ትብብሮች ይበልጥ ለማጠናከርና ለማስፋት እንደሚያስችልም አስረድተዋል። ያም ብቻ ሳይሆን የጽህፈት ቤቱ መከፈት ኢትዮጵያ የአፍሪካ የአቪዬሽን ማዕከልነቷን አጠናክራ ለማስቀጠል ተጨማሪ እድልም እንደሚፈጥርላትም ነው ያብራሩት። ቦይንግ አፍሪካ ቢሮን በኢትዮጵያ የከፈተው ያው ዋናው ሀብ ስለሆነ ነው። የአፍሪካ ዋናው ሀብ ኢትዮጵያ ስለሆነ እዚህ ከፍቷል። በሚቀጥለው በኦክቶበር ወር ቢሮውን በኦፊሻላዊ መንገድ እንከፍተዋለን እና በዛ መሰረት ያው የኢትዮጵያ ያላትን በአቪዬሽን ያላትን ሚና ያጠናክራል። ቦይንግና ኢትዮጵያ አየር መንገድም ያላቸውን በጣም ብዙ ዓመታት የቆየውን አጋርነት ያጠናክራል የሚል እምነት አለን። በቀጣይ ቦይንግ ከኢትዮጵያ አየር መንገድ ጋር በመተባበር በተለይም የአውሮፕላን ክፍሎች እቃዎችን በጋራ ለማምረት የሚያስችል ትብብር ለማጠናከርም የሚያስችሉ ስራዎች ላይ ትኩረት የሚያደርግ መሆኑንም ጠቁመዋል። እንግዲህ ይህን ሀብ ለማጠናከር በተለይ በማኒፋክቸሪንግ ዘርፍ ከኢትዮጵያ አየር መንገድ ጋር እየተሰራ ነው። በሁለት ዘርፍ ነው እየተሰራ ያለው። ከዚህ ቀደም በዋየር ሀርነስ በሚባለው አውሮፕላን ውስጥ ባሉ ዋየር ሀርነሶች ማምረት ለቦይንግ ኤርክራፍት በማምረት እሱን የሰራ ነው አንደኛው። ሁለተኛው ደግሞ በኢንሱሌሽን ብላንኬት የሚባለው አውሮፕላን ውስጥ ያለ ምርት ነው። እሱን ደግሞ በቂሊንጦ ኢንዱስትሪያል ፓርክ ለማምረት እኛ ቦይንጎች ኢትዮጵያ አየር መንገድን ደግፈን በኳሊቲው ስታንዳርዱን ጠብቆ ሴፍቲውን ጠብቆ ምርት እንዲመረት ዝግጅት ተደርጓል። አየር መንገዱም ከፍተኛ እንቅስቃሴ እያደረገ ነው። ይሄ እንግዲህ እያደገ ሲመጣ በአውሮፕላን ፓርቶች ምርት ላይም ከፍተኛ አስተዋጽኦ የሚኖረው አገር ይሆናል። በተያያዘ መረጃም የኢትዮጵያ አየር መንገድ በዓመታዊ ወርልድ ትራቭል አዋርድስ ሽልማት በስድስት ዘርፎች እጩ ሆኖ ቀርቧል። ዘርፎቹም ምርጥ የአፍሪካ አየር መንገድ፣ ምርጥ የአፍሪካ ቢዝነስ ክላስ አየር መንገድ፣ ምርጥ የአፍሪካ ኢኮኖሚ ክላስ አየር መንገድ፣ ምርጥ የአፍሪካ አየር መንገድ ብራንድ፣ ምርጥ የአፍሪካ የበረራ ላይ መዝናኛ መጽሔት ሰላምታና ምርጥ የአፍሪካ ኮንፈረንስ ሆቴል የኢትዮጵያ ስካይላይት ዘርፎች ናቸው። ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኝ ቆይታ አድርግ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኛል።